ሙጽ ሰለሞን ማውሪ ነው የተወለድኩኝ። የስንት ዓመት ስንት ዓመት ይሆናል? ዛሬ 98 ይላሉ። መነሾውን በጣም ለመናገር አጥፎ ማየ ሰው ግን አስግድ ይኸው የእስራኤል ስግድ ነው እየተባለ ያው ቀድሞም ያው አባቶቻችን እናቶቻችን አያቶቻችን ሃይማኖት ለውጡ ተብለው አንለውጥም ብለው እንዲያውም ገደል ይሄዱ አሉ ይላሉ በቅርጫት ብለው ያን ሁሉ እናቶቻችን አባቴም እናቴም ይነግሩኝ ነበረ። ከዚያ ሳንሄድ የቀረነ እንዲሁ አለን እንትን አለሽነ ተራራ ቀድሞ ቄሶች ወሬት ያዞሩባት ተብሎ ጨርሰን አንሄድም። እዚያ ያለነው እንውላለን። ወንዶቻችን ይሄዳሉ እዛጋ በሆነልን ቀን ግና ሴቶች ያው ያዝለን ወይ እርጉዝ ሆነን አልሆንልን ባለ ቀን ግና ከዚያች እንሰግዳለን። ከዚያ ግና አንቦበር ስንሄድ ግና ደንጊያ ተሸክመን ተራራው እንሄዳለን። ከዚያ ሲሰገድ ስንሰግድ እንውላለን። ቄሶቹ ሲመርቁ አሁንም ይውላሉ። ወደ ማታ ደግሞ ይወርዳሉ። ስንወርድ ደግሞ ያው ወጣቶቹ አሆም እያሉ ወሬቱን አክብረው እንወርዳለን። እዚያው ይበላ ይጠጣ ነበረ። ዓለም ነው የነበርን። ኢየሩሳሌምን ማለት ናተይ ኢየሩሳሌም አግባን ነገ የምንደርስ ይመስለን ነበረ። አሁንም ነገ እንዲያውም አንድ ሰው የስህላት ትዝሩ ልንሄድ ነው ሲሉ ነበረ አባ ገባሪ የሚባሉ። ሁለጊዜ እዚች እንደርሳለን እንደተባለ ነው የምንኖር። በአመት በአመት እንሄዳለን እንሄዳለን አድርሰን ነው ሁለጊዜ ስንሰግድም እዚያ ያውም ምድሩ የምንንከባለለውም አለን ደንጊያ ተሸክመ ማልዳ ማታ ፀሐይ ግባ ስትሆን ማልዳ ንጋ ሲሆን ድንጊያ ተሸክመን ነው የምንሰግድ የነበር አድርሰን ሀገራችን። ያች ሀገር ምንም ወገኖቻችን እዚያው ቢወለዱም የስደት ሀገር ነው ነው የምንለው እንጂ ሀገራችን ነው አንለውም። ያው ምንድነው እነሱ ባለ ርስት ናቸው፣ እኛ ግና ርስት የላቸውም ይላሉ። እንዲያስብለን ስንኖር ነበር። በጣም አመሰግናለሁ ጌታዬን ለዚህ አበቃ አምላክ። አምጥቶም ደግሞ ህሌል አልጣለይም ህዝቸው አገር ነው። ይኸው እስቲ ደክመ ድረስ እኔም ደግሞ እግዚአብሔርን እያመሰገንኩ እየሄድኩ ሰግድ ነበርኩኝ እንጂ በጣም ደስ አለኝ ከዚህ ሀገር መድረስ። እናቴ አባቴን ነፍስ ይማር። እንዲያው በጣም አመሰግናለሁኝ። የተወለደውን ሁሉ ጌታ ትክልት ያርገው ሀገሩ ሀገሩን ወንዙን ዓለም ያርግልን። ዓለም ነው ሰጥቶን ያለ። እስራኤልማ አምላክ በጎ ያናግረን። አገሪቱን ልጆቻችን እንዲተከሉባት ዘራችን እዚህ ሀገር እንዲተከልልን መልካም ያናግረን። አምላክን ምንምን ያርግን። አሁንም እዚህ ያደረሰን አምላክ ምስጋናው ይሙላ። ልጆቻችን የሚተከሉ ያርግልን።